ብልኒ ይብልኒ ወሳኝ ወወሳኝ ወቦሳኝ ዘዳራ ዳዋ ጪስዋ አለሽልኝ የኔ ማነገር የኔ ከረሜላ ምን ለባለሽ አረ ላንቺ ማቃላት አረ ላንቺ ምን ቃላት ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዲናችሁ ደህና ናችሁ ወይ ዛሬ እንደተለመደው ወድናንተ ነሆ በአዲስ ቪዲዮ ተመልሻለሁ በአዲስ ሐሳብ በአዲስ ምዕራፍ በአዲስ ነገር ትላላችሁ እንግዲህ ምንድነው ምን እዛ መጣች ምን ልትለን ነው ምናም እናንተ ጋር ግን ሁሉ ሰላም እኔ ጋር ሁሉ ሰላም ነው ጥሩ ነገር ሰማ ደስ ይለኛል ሳቅ ሳቅ ይለኛል ፈታ ፈታ ይለኛል ምናም ነገርና እንግዲህ ጀብላችሁ መጣሁት እንግዲህ የቸሩን ነገር ነው የደረሰ ብላችሁ መጠየቋላችሁ ምናምን ነገር እንግዲህ አዲስ ህይወት አዲስ ምዕራፍ ይባላል ይሄ እንግዲህና በቃ የሌለ ካንዷ ጋር እርርርር የኔ ቆንጆ የኔ ከረሜላ የኔ እንትን ብሎ አዲስ ፍቅር ጀምሮልናል ማለት ነው አይ ደስ ይላል እንግዲህ ያውላችሁ ማይቆርጥ የለም ማይቆርጥ የለም ፍቅር እኮ አንዳንዴ ይታገሳል መጨረሻ ላይ ግን እንደዚህ ያን ይቆርጥና መልሶ ደግሞ አንዳንዴ ግን ለማስቀናትም እኮ ሊሆን ይችላል ግን ፍቅሩ በውስጡ ሳይወጣ ለማስቀናትም ይመስላል ለማንኛውም እስኪ የሱንም ቪዲዮ አስደምጣችኋለሁ ግን ያው ገርሞኛል ሌሌ ለበቃቀው ወጥን ያደረገው ማለት ነውና በስተመጨረሻ እናንተም የሆነ ነገር ትላላችሁ እኔም የሆነ ነገር ላለው ግን ይኸውልህ መጨረሻን ሰምቼ የምለው ነገር ይኖርኛል ከልብ ነው እውነትህ ነው ከእውነትህ ነው ካንጀትህ ነው የሚለው ነገር እስኪ ቪዲዮውን በደንብ አድርጌ ንራሱ ከተመልካቾቼ ጋር በደንብ መመልከት አለብኝና እስኪ አብራችሁን ቆዩ ማለት ነው እስኪ ወደ ቪዲዮ ልጋብዛችሁ መሰለኝ አብራችሁን ቆዩ ከኔ ጋር የትም እንዳትሄዱ ትስቃላችሁ ፈታትላላችሁ ትስማናላችሁ አብራችሁን ቆዩ ብሊኒ ይብሊኒ ወሳኝ ወወሳኝ ወቦሳኝ ዘዳራ ዳዋ ጪስዋ አለሽልኝ የኔ ማነገር የኔ ከረሜላ ምን ለባለሽ አረ ላንቺ ማቃላት አረ ላንቺ ምን ቃላት ይውና ማለት ነው አረፍተ ነገር ሁላ ቢደረደርልሽ ማለት ነው መጻፍ ቢጻፍልሽ ሁላ ያንስሻል ማሚን ላንቺ ወይኔ እኔ ቋንጭ ቁጭ ቢውላ ለራሽም ቋን ቆሜ ነው ያወራሽ ያለሁት ማሚን ይያልኩሽ ቆሜ ነው ያወራሽ ያለሁት አናቱ ላይ ኮኔ ደወልሽው ልክ በሳቱ ማለት ነው ማሚ ትሙት አንቺ እኮ ትለያለሽ ማሚ ንልሻለሁ አንቺ ትለያለሽ እሳት እኮ ነሽ ደሞ እንዴት እንደናፈክሽኝ ታውቂያለሽ ማሪምም ወይ የኔ ውድ ልመጪ አረ በእናትሽ ናፍቀሽኛል በጣም ናፍቀሽኛል እሺ ናፍቀሽኛል አይገልጽም እንዶ እኔ ማለት ነው ልክ ያሰብኩሽ ማለት ነው በቃ አረ አንቺ የሌለ እናቴንን በቃ አንቺ ትለያለሽ በቃ እኔ እኮ አንቺን አግብቼ ሚስቴ ላደርግሽ ምልሽ እኮ በመክንያት ነው ነው እንዳንቺ አይነት ኩገብ የሆነ ልጅ ብትወልጅልኝ እንዳንቺ አይነት እማ የሆነች ልጅ ብትወልጅልኝ አሰብሽዋ እናቴንን በቃ ደቅሽ ቶሎ በይ ጠበኩሽ ቢትኝ በቃ ምንም እየሰራው አይደለም ብይ ምንም እየሰራ ምንም ቢዚ አይደለሁም ምነግር ነገር እኮ መተሻ ነግሪኝ እዚሁ እዚሁ አነግሪኝ ያራዳ ልጅ በቃ ነው ይልኝም አንቺ ልመጣ ነው አራዳ ዛሬማ በቃ ፏፏ ትደረጋለች ከዛ ተናቀዋለች ማለት ነው ቤቱ ፏፏ አላደርከው እንደዚህ መሆኝ መጥቼ ትረክርኬ ጉዴ እንዳይፈላ ዛሬ ነው ትባደረጋለች ማለት ነው አባቲ ሰዓት ማለት ወሎ ደቀስ ይደረግላታ ቢዱማ እንደዚህ ተዝረክርኮላት ከዛች ልጅ ስማ ትመጣ ጎልና ተፈራ ፋፋ ትደረግ እንጂማ
ምን ቀራት? ጭፏ ተደረጋችላት። አባቴ ጭቋ ልትመጣ ነው። ማስክ ጠንቅቄ ነው ማንቅሽ። አንቺ ጠንቅቄ ነው ማንቅሽ። ምንም ምንሽም ምንሽም አይመቸኝም ሲጀመር ማለት ነው። አሁን ሰምተሻል ማለት ነው። ዛሬ ማ ዛሬ ብለ ሰራት። አሁን ዝም በይ ዝም በይ ዝም በይ ዝም። እቺ ቃል ደግመሽ እንዳትናገሪያት ማለት ነው። መኪናው ማለት ነው። መኪናው የኔ አይደለም። እሺ መኪናው የኔ አይደለም። አሁን መኪናው የኔ አይደለም። አይሰማሽም? አዎ ምናምን መኪና ፈልጌ ምናምን ይህ ንገሪ። ረድቤ ቆዳ አንከፍ ሴቶች ስትባሉ ቁዱስ አርግዣለሁ። አፈር አባትሽ አርግዢ። እና እንዳያችሁት ነው እንግዲህ ምን እንደሚመስል መጨረሻ ላይ አላባረራትም። አይ እኔም ጠርጥሬ ነበር እኮ የሆነ ለማስቀናት አዲስ ህይወት ጀምር ያለው አዲስ ምዕራፍ ጀምር ያለው ምናምን ለማለት ይመስላል ያ የሰራከው ቪዲዮ። በቃ ቤቱን ፏፏ ቺኳ ልትመጣ ነው ምናምን ምናምን ብሎ ማለት ነው። እኔ የምር በቃ ምን ሊያሳየኝ ነው? በቃ እውነትም ጠበሰ፣ እውነትም በቃ አፈቀረ ሌላ ምናምን ብዬ ጓግቼ ጠብቄ አንድ ነገር የለም። አቤት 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 ቸሩ አቤት አቤት አቤት። ለማንኛውም ያው ለምዲ ጋ እንዳለክ ይገልጻል። እና ለማንኛውም አልተሳካም፣ አርግዣለሁ ምናምን አለችው መሰለኝ ማለት ነው። እንግዲህ የመኪናው የኔም አይደለም ምናምን። ቆይ እዚህ ጋር ልታስተላልፍ የፈለግከው ማለት ነው ለምሊ የጥቅም ሰው ናት ለማለት ነው ወይስ ሴቶች ጥቅመኛ ናቸው የኔ መኪና አይደለም ምናምን ምናምን እያልክ የምታስተላልፈው መልእክት? ብዙ እኔ ብዙ ጊዜ ቀጥታ ነው የማስበው እና እችን ነገር ግን እንደው ይህን ቪዲዮ ከተከታተልከው ትርጉሙን በደንብ ብትነግረኝ ማለት ነው ደስ ይለኛል። እኔ እውነት ሴቶች በሁሉም አንድ ሴት በሁሉም አይነት መገመት የለበትም። እኔ ለምሳሌ ጥቅም ሰው አይደለሁም። በቃ ሰው ወዳለው በቃ ምን አለ አይደለም አለ አይደለም ሀብታም ድሃ ብያለይም ማለት ነው። እና የጥቅም ሰው አይደለሁም ለማለት ነው በዚህ አጋጣሚ። እና ይሄን ይመስላል የዛሬ ቪዲዮ ለልህ ይመስላል ለማስቀናት የሚመስል ነበረ። ሀብታም ሴቶች ደግሞ ሀብታም አይተው ይመጣሉ። ብቻ ብዙ ነገር የሚያስተላልፍ ቪዲዮ ይመስለኛል። አላቅም እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ ወገኖቼ፣ ውዶቼ። በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዘትስት ብዘትስት ይበል። እንግዲህ የቸሩን ቀልብ የመለሰ እኛንም ልነበረ አለን ጤነኛ ነኝ የሌሎችን የሚመልስ ለማለት ነው። እንግዲህ በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ክፉ አይንካችሁ፣ ሀገሬን ሰላም ሰላም ሰላሟን ያምጣልን እላችኋለሁ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ።